مرسى بالالو ككونيت ككونيت ديجيتال هلا في نتيجة السنة يقل ما هبر مكتل سراس كاجني ككونيت ديجيتال كم يسرات يسراج أهون من ناوي سوفتوير ما بلس أجسرانو سكان كسرات بلاي سوفتوير وش نابلس أجوال أهون ودوان نوتشو هلا تلن ملك تعلن يا مجمرة وي ترانسبورت مانجمنت سيستم نو ترانسبورت مانجمنت سيستم أهون كالو أسرار إيمانوالم على ديش يتجمرو سيستم وتشن بتشعل ملكو قلت إن تبع الملكو يالو ننتكيت مكينوتشن باقوا عند نتكمي مادر سيستم نو مكينوتشن باقوا يتنيا مكينة يتعلى من يأكل مكينة بسرعة يعلى من يأكل مكينة دمو سرعة كسرعة مالت كسرعة وجه ما بليشت مكينات ندالة يمي قلت سيستم نو مالتنا عون سوفتوير وصلنا ملكت لا عند تقوى من سوفتوير متكم بيفلك لما سالي نانت فانا برودكاستيك متكم بيفلك مجمرة يمزقبال كتمزقبوها لا لينكو ودا إيميلو اللي كلتال بلينكو هما كاينته مولو زرزر مرجعون يتنياو ديبارتمنت اندا ميسارا سمو يباس مولو زرزر هلا في نتون يمولا المالتنو يهيكا مولا بوهالا وديتنا ميهيدو ودا متا يكي هيدا المالتن فيل ميوت عباس كزيس لما يتاو بمي ميتشو كزي فيل سيوتا يمولا المالتنو لما سالي اني ميهيد يفلقوتن كاكتا ما وجكوهونا فيل دنو مقوازن فلقو مكينا مرت قالو مالتنو هين كامرت كبوهالا زاغان دمت ملكتوت يتغواج سميلال انما ناتش ميقوازوت بزنياو تقوام لا انما سرات ميو شالو نالات عند بيتشال يون شلال ميقوازو لمثالي ሁለቱ ከሆነ ሚقوازوت ሁለቱ ይقوازالو ማለት ነው የትክልል ነው የሚሄዱት አሁን 3 4 ክልል ይሄዱ ይችላሉ ለምሳሌ እንደዚህ በኦሮሚያ በኩል አፋር እና አማራ ክልል እንቀሳቀሱ ይችላሉ ክልሎችን ይመርጣሉ ማለት ነው የትት ክልል እንደሆነ ለምሳሌ ኦሮሚያና ሶማሊ ከሆነ የሚሄዱት ሁለት ክልሎችን መርጣሉ ማለት ነው የሚሄድበት ቦታ አዳማ እና ጅግጅጋ ቢሆን የጉዞ ምክንያት የፊልድ ስራ ነው መቼ ነው መሄድ የፈለገው የሚል ነገር እዚህ ጋር ወሯል ይሞላል አመተ ምህረቱ ይሞላል ወሩ በሚያዝያ ወር ከሆነ የሚንቀሳቀሰው ሚያዚያ ወርቀን ስለዚህ ጨረሰ ጥያቄ ይልካል መቃሱ እኔ ፊልድ መሄድ ፈልጋለሁ ብሎ ጥያቄ ይልካል እሱ ፊልድ መሙላት መውጣት ካለ ሲኖርበት ሲሞላ ሐላፊው ደግሞ በስራ ጉዳይ በማየት መፍቀድም ይችላል ማዘግየትም ይችላል ወይ ደግሞ መከልከልም ይችላል ሲፈቅድለት ግን ቀጥታ የትራንስፖርት ማኔጅመንት የትራንስፖርት ሐላፊው ይሄንን ይመለከታል ማለት ነው ካሱም ይጣበቀው ምንድነው ሹፌር ይመድብለታል ከዛ ደግሞ መኪና ይመድብለታል ማለት ነው ይሄ ካደረገ በኋላ የሰው ኃይል አስተዳደር አለ የሰው ኃይል አስተዳደር ደግሞ የጠበቃዎቹ ማን በየትኛው ቀን እንደሆነ ይመድባል ማለት ነው እንዴ ከተደረገ በኋላ ሾፌሩ እና ፊልድ ሚጓዝ ሰዎችን ሾፌሩ ባርኮድ ወይ ደግሞ QR code ይኖርዋል እንደሆነ ይታ ማለት ነው ባርኮድን አክሰስ ያደረገው አፕሊኬሽን ያለው በዛው ማካይነት እንዲወጣ ይሆናል ማለት ነው አሁን እዚህ ጋር ምን መለከተው ዋና ነገር ምንድነው ሸፌሩ መውጣት የሚገባው ቀን ካልሆነ መውጣት አይችልም ለምሳሌ ዛሬ ከሆነ መውጣት ያለበት እሱ ግን እንደ ትናንት መውጣት ይፈልግ ገና ነው መውጣት አይችልም ይለዋል ማለት ነው ነገ ደግሞ ከሆነ የሚወጣበት ዛሬ ግን መውጣት ቢፈልግ እንዳይወጣ ያደርጋል ሌላኛው በጥበቃ ሳይድ ያለው ሰው ደግሞ ያልተመደበ ሰው ከሆነ መፍቀድ አይችልም አንተ በዛሬ ቀን የተመደብክ የጥበቃ ሰው አይደለህም ይለዋል ማለት ነው አሁን እዚህ ጋር የትራንስፖርት ሐላፊው ጋር የተሰጡት ሐላፊነቶች አሉ ምንድናቸው የአጠቃላይ መኪና መመዝገብ ሾፌሮችን መመደብ እንዳለ ሆኖ እነኚህ ሪፖርቶች ደግሞ ወደሱ የሚደርሱ ሪፖርቶች ናቸው ለምሳሌ ነዳጅ ምን ያክል እንደተጠቀመ ሪፖርት ይደርሳል የመኪናው ደህንነት ምን እንደሚያስ ሪፖርት ይደርሳል በፊልድ ላይ የሚያጋጥሙ ብዙ ችግሮች ያጋጥማሉና ኢቭን እዛ ፊልድ ቦታ ባለበት ሆኖ ሪፖርት ማድረግ ይችላል ምን አይነት ችግር እንደገጠመበት ቀለል ያለ ችግር ነው ወይስ ከባድ ነው የሚል ነገር ሪፖርት ይደርሳል ተሽከርካሪው ቀድም እንዳልኩት ምዝገባ ይካሄዳል የጥገና ሪፖርቶችም እንደዚህ ይደርሱታል የጥገና እቅድ ደግሞ በየትኛው ጊዜ የሚል ነገር ደግሞ ጥገና መኪኖችን እንዲጠገኑ እቅዶችን በዛው ልክ ያወጣል ማለት ነው መለዋወጫ ግዢ ሲያስፈልጉም ይተገዙትም የሚገዙትን ፕላን በማድረግ ማለት ነው ለምሳሌ 200 መኪና ያለው አንድ ተቋም ቢኖር 200 መኪኖች በአግባቡ እየተጠቀመ ባለበት ሰዓት ላይ 50ዎቹ ያገልግሎት ግዚያቸውን የሰርቪስ ግዚያቸውን ቢደርስ ከዝርዝር ወይ ደግሞ ካለው የአክቲቭ
አክቲቭ ከሆነ መኪኖች ውጭ ሆናሉ ማለት ነው። ለዚህ የተቋም ያሉትን መኪኖች 150 ናቸው 50ዎቹ ሰርቪስ መደረግ አለባቸው ማለት ነው። አሁን ብዙዎቹ ሲስተም ውስጥ የሚጠቀሙ አይደሉም ብዙ ተቋማት ማለት በወረቀት ነው። ኢቭን የትራንስፖርት ስምሪት ክፍል ጋር ስንገባ በጣም ብዙ መጨናነቆች አሉ። ስለዚህ አንዱ ያለን ጥቂታት ባግወርድ እንጠቀም ያደርገናል። ከጥቂት መኪና ጀምሮ እስከ ብዙ ማስተዳደር ይቻላል። ግዚያችን ባጓ መጠቀም ይችላል። ከዛ ደግሞ ፌር ይሁን ፍታው ይሁን አሰራር ግልጽነት ያሰራ እንሰራለን። አንዳንድ ባለሙያዎች በጣም ብዙ ጊዜ እንቀሳቀሳሉ እንደዚህ ሸፌሮችም እንደዛ ማለት ነው። አንዳንድ ደግሞ ስራ ማይሰሩ ወይ እንትን ማይልበት ሁኔታ አለና ለዚህ ፍታው ይሆነ የስራ ምደባ ያደርጋል። የግዚያ አጠቃቀም በዛው ልክ ባጓው እንድንጠቀም ያደርጋል። ሀብቶቻችን ጥቂት ሀብቶቻችን ባጓው እንድንጠቀም ይረዳናል ማለት ነው።